السلام عليكم ورحمة الله وبركاته سلام سلام مرتوچ እንዴት ናችሁ ልጅ ሰላም ናችሁ መጥቻላችሁ ዛሬ አራት ምርጫ ይላችሁ መጥቻለሁ ካራቱ ምን አይነት ወንድ ትወዳላችሁ የሚለው ነው አንደኛ ቆንጆ ወንድ ሁለተኛ ገንዘብ ያለው ወንድ ሶስተኛ ምላስ ያለው ወንድ አራተኛ ያልጋ ጫዋታ የሚችል ነው ማለት ነው ስለዚህ ካራቱ ምን አይነት ወንድ ትፈልጋላችሁ በላይቭ ማታ ብዙ ልጆች ጠይቃለሁ እሱንም ማስቀምጥላችሁ ይሆናል ቪዲዮውን እናንተም ኮሜንት ላይ ታስቀምጣላችሁ ግን ሁላችሁም አንድ ነው የምትመርጡት ወይ ገንዘብ ያለው ወይ ቆንጆ ወይ ያልጋ ጫዋታ ወይ ምላስ ያለው ካራቱ አንዱን ታስቀምጣላችሁ ብዙ ልጆች ግን ገንዘብ ላይ ነው ፎከስ ያደርጉት ብዙዎችም ደግሞ አራቱንም ነው ያሉት አራት አይፈቀድም አራቱን አው አሟልቶ ቢሰጣችሁ ጥሩ ነው አሟልቶ ይስጣችሁ ግን ካራቱን አሟልቶ የሚገኝ የለም ሁሉም ሰው አንዱን አሳምሮለት አንዱን ያጎልበታልና ቆንጆ ሲሆን ገንዘብ ላይኖረው ይችላል ማስጠል ሊሆነው ገንዘብ ሊኖረው ይችላል ብቻ ብዙ አይነት ነው ስለዚህ እናንተ የምትፈልጉትን ወይ ገንዘብ ላይ ነው ወይ ደሞ ቆንጆ ላይ ነው ወይ ምላስ ያለው ወይ ሀልጋ ያለው እስቲ የቱ ይመቻችኋል ስለዚህ እስቲ ቪዲዮውንም አብረን እናይ ይሆናል እናንተም የራሳችሁን ፍላጎት ኮሜንት ላይ አኑሩ ጧት ደሞ በቪዲዮ በላይ እንገናኛለን ይመቻችሁ የቱን ተመርጫለሽ አንድ ገንዘብ ያለው ሁለት መልክ ያለው ሶስት ምላስ ያለው አራት ያልጋ ላይ ስለታ ያለው ሁለቱ መምረጣልች እንዴ ማለት ሁለቱም አንድ ገንዘብና መልክ ያለው ምቻለ ምስል አንዱ ነው ገንዘብ ካለው መልክ የሌለው ሰው ሊሆን ስለሚችል መልክ ኖሮስ ደግሞ ገንዘብ ላይ ኖር ይችላል እኮ ይልትና ለክን ማይኖርማ ብዙ ጊዜ ስለማይኖር ኮሮ ነሱም ይሄ እሺ ገንዘብ ያለው ኦቪስሊ ምንም ሴት እሱን የሚመርጠው ያስባል ምንም ሴት እሱን የሚመርጠው እኔም እሱን አራቱን ወዳለው ገንዘብ ያለው ወንድ ቆንጆ ወንድ አልጋ ጫዋታ ላይ እና ፍቅርም ያለው ሰላም ብያለሁ እሺ እኔ ከዚህ ሁሉ ፍቅር ያለው አልመረክም ፍቅር ያለውን አልሰጠህም አንዱ ጥያቄ ብቻ ጠፋኝ መሆን ያለበት ፍቅር አልጋ ጫዋታ ቆንጆ ሳ አይዋ አይዋ እንደዚህ ነው ነገሩ እንደዚህ ነው አንተ ምንድነው መልስህ ማለት ነው ቆንጆ የሚያስጠላ ወንድ ከመታገቢ ቆንጆ ከካም ማለት ብር የሌለው ብታገቢ ይሻልሻል አለ ቆንጆ ልብ ያለው ግን የባሁን ሳ ብር ካለ ውበት ማምጣት ትችላለህ ሲጀመር አንደኛ ያ እጂ እጂ እንግዲ እጂ እና ከመጣልክ ውበት ማምጣት ትችላለህ ነው ማምጣት ትችላለህ ላ ሲያይ ካለ ማረስ በልት ያቀራል አቃለው ግን ባሁን ሳ ደግሞ በብር ብዙ ነገር ማስተካከል ትችላለህ አይደል እሺ እኔ አንድ ነገር ልንገርሽ አልጋ ጫዋታ የምትመርጪ አልጋ ጫዋታ አንቺ እብድ አይደለሽ ወይ መሬት አይደለሽ መቆፈር ምንም አይረባም ሁለተኛ እሱ ቆንጆ ላይሆን ይችላል እኮ ደሞ ገንዘብ ያለው የምሬን ነው ምልሽ ያረ ስንት አይነት ተፈጥሮ አለ ጸባዩም ቆንጆ ላይሆን ይችላል ጸባዩም እኮ አለ ፍቅርም ላይኖረው ይችላል አንቺም በገንዘብ እንደፈለገ የሚያረግሽ ሊሆን ይችላል ገንዘብ ብቻ ስለሆነ ገንዘብ መምረጥ አይሆንም ሶስተኛ ቁንጅና ደሞ ከፍቅር ጋር ከመጣ ይሄን መርጣለሁ ልብ እኮ እንደዛማ ከሆነ እሺ እኔ እስማማለሁ ግን ባሁን ሰዓት አብዛኛው ገንዘብ ነው የሚመርጠው አዎ ገንዘብ አለችኩ የምር ገንዘብ መረጠ ሁሉም አዎ ገንዘብ ነው የሚመረጠው ባሁን ሰዓት ለምን ፍቅር ስለሌለ አንቺም ገንዘብ ነው ማለት ነው የምትመረጩ? ነው ገንዘብ መምረጥ አይደለም ፍቅር ካለ ይጂ خلاص ችግር የለም ማ ለትዳር የምታስቢያቸው ወንዶች ምን አይነት ናቸው የሚሉት ነው አንደኛ ገንዘብ ያለው ሁለተኛ ቆንጆ ወንድ ሶስተኛ አልጋ ጫዋታ የሚችል አራተኛ ፍቅር የሚያቅ እንግዲህ ልዘርዝርልሽ
ፍቅር የሚያቀው ቆይ ልንገርሽ፣ ፍቅር የሚያቀው ገንዘብም ላይኖረው ይችላል፣ የአልጋ ጨዋታም ላይኖር ላይችል ይችላል። ቆንጆ የሆነው ደግሞ ገንዘብ ላይኖረው ይችላል፣ ቁንጅና ብቻ ሊሆን ይችላል። ገንዘብ ያለው ደግሞ ቆንጆ ላይሆን ይችላል፣ ማስጠሊ ጥቁር ምናምን መሆን ይችላል። ገብቶሻል? አንተ ልጅቷን አታስፈራራ አህመድ ወሎዬ፣ ልጅቷን አታስፈራራ እያለ ነው። አላስፈራራትም። ከዚህ ውስጥ ትምረጥ እንዴ? ምራጭ የምር እንዴ? አላስጨነቃትም ፋፍዬ። ይሄ እኮ አጠር ያለ ጥያቄ ነው። ማለት አራቱም ቢሆንልሽ ጥሩ ነው። ሁሉም አራት መርጦ ግን መጨረሻ ላይ ገንዘብ የመረጡ አሉ። ግን ለአንቺ እስቲ ምን አራት መምረጥ አይቻል? አንድ ብቻ ነው፣ አንዱ ምረጭ። ለምሳሌ ፍቅር የሚያቅ ፍቅር ያለው ማለት ምን ምን ያጠቃልላል? ፍቅር አለው ዲያ የሚያክ ሊሆን ይችላል። ታካለሽ አብረሽ ሀይ የሚል ማለት ነው። እንደዚህ አይ ፍቅር ያለው ነው የምጣለው በምክንያት ማለት ነው። አንቺ ሰው ያደንቀኛል ብለሽ አታስመስል። የልብ የምታስቢውን ሰው ምረጭ። ወሬ አት ገንዘብ ያለውን ልመርጥ ነበረ። ነገር ግን ገንዘብ ያለው ሰው ምንም ያህል ገንዘብ ቢኖረው ፍቅርን ሊያመጣ አይችልም። ፍቅር ያለው ሰው ግን ሰርቶ ፍቅሩም አለው ግን ሰርቶም ደግሞ ገንዘብ ማገኘት ይችላል አይደለም? ቆይ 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 አህመድዬ፣ ቆይ ወይ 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 ለማንኛውም እጅ ታቶልሽ። ገንዘብ ማለት ተሰርቶ የሚገኝ ነው። ገንዘብ ከጊዜ በኋላ የምታገኙት ነው። የመጀመሪያ ይህን ጥያቄ አንቺ ስትመልሽ ግን ሰው እዚህ አረብ ሀገር ለገንዘብ ስለመጡ ይሁን አላውቅም፣ ሁሉም ገንዘብን ነው የሚመርጡት። ገንዘብ ሰውነትን አይገዛም። ሁለተኛ ፍቅርን ሊገዛ አይችልም። ብቻ ሰላምንም መግዛት አይችልም። ፍቅር ውስጥ ሰላም አለ፣ ገንዘብ ውስጥ ግን ሰላም የለም ሲጀመር ማለት ነው። ስለዚህ ጥሩ መርጠሻል። ማለት ፍቅር ያለበት ቦታ እንዲህ ቆሎ በል ሞኝነት ነው። ለምን ያልከኝ እንደሆነ ታውቃለህ? ገንዘብ ካለው እሷንም ገዝቶ ገንዘብ ያለው እንዳለው ስለሚተማመን እሷን ደግሞ ማሰላማ ብሎ ሌላዋንም ደግሞ ለመግዛት ይችላል። ገባህ? ፍቅር ያለው ሰው እንደ ሪሞ። ሰላም ሰላም፣ እንዴት ናቸው? አያችሁ ናር እንግዲህ አንዲቷ ልጅ እንደዚህ ብላለች። እኔ ገንዘብ ነው ብላለች። ስለዚህ ገንዘብ ውበትን ይገዛል ትላለች ማለት ነው። ገንዘብ ውበትን መግዛት ይችላል፣ ግን ፍቅር ሊገዛ አይችልም። ሰውነትን ሊገዛ አይችልም። የምሬ ነው ብላችሁ ገንዘብ አብራችሁ የምትሰሩ የምታገኙ ይሆናል። ገንዘብ በጊዜ የሚገኝ ይሆናል፣ ግን ፍቅርና ጸባይ ሊቀየር አይችልም። መልክ ፈጣሪ ካልሰጠሽ ሌላ መጨመር አትችል። የምትጨምሪው ብድር ነው። ተበድራችሁ በገንዘብ ገዝታችሁ ልትለዋወጡ ሊያምርባችሁ ይችላል፣ ግን አንድ ቀን አመዳም ነው የምትሆኑት። በብድር የመጣ መልክ ይጠፋል ማለት ነው። ዋናው የሰው ልጅ ዋናው ነገር ቆንጆ ያልኩት በልቡም ቆንጆ የሆነ ነው። ጥሩ ፍቅር ከውስጡ ያለው ቆንጆ ነው መምረጥ ያለባችሁ። ስለዚህ ቁንጅና አጥቤ አልጠጣም ልትሉ ትችላላችሁ። አብራችሁ ቆሎ እየበላችሁ ከጊዜ በኋላ ሰርታችሁ ልትለወጡ ትችላላችሁ፣ ግን ገንዘብ ምንም አይሰራም። ገንዘብ ስሜት ሊሆንሽ ነው ወይ አልጋ ጨዋታ ሊሆንሽ ነው ወይስ ቆንጆ ሊሆንልሽ ነው? ገንዘብ በገንዘብ ደግሞ ያ ሰውዬ አንቺን እንደ ቃል ሊያዝሽ እንደ ቃል እንደፈለገ ሊያደርግሽ ይችላል። ብዙ ጊዜ በገንዘብ አታስቡ። በገንዘብ ስለምታስቡ ነው የሰው ሀገር ዜጋን የምታስቡት። ስለዚህ ገንዘብን ብዙ ጊዜ ፎከስ አታርጉ። ገንዘብ ፍቅር ሊሆን አይችልም። ስለዚህ በገንዘብ የምታስቢ ካለሽ ማለት ነው ወይ ብዬ ማለት ነው ሁሉም ባረግሽ በቃ ምን ልበልሽ ሁሉም ባረጋችሁ ቢካላችሁ ማለት ነው። ስለዚህ ገንዘብ ላይ ብዙ ጊዜ ፎከስ አታርጉ፣ ፍቅር ምረጡ። አልጋ ጨዋታም እናንተ መሬት አይደላችሁም። ሁሌ መቆፈር ደስ አይልም፣ ይደብራል። ዋናውና ዋናው ቁፋሮም ሳይሆን ምላስ ያለው ወንድም ጋር ትሄዳላችሁ። ምክንያቱም ብዙ ጊዜ በስልክ ስለምታወሩ እሱ የሚያወራውን ነው እንጂ የሆዱ ልታውቋት ትችሉ፣ ግን ያወራ ሁሉ ይፈቀራል ይወደዳል ማለት አይደለም።
ያወራ ሁሉ ውሸታም ሊሆን ይችላል። ስለዚህ ለዛሬ ይዤላችሁ መጣሁት ይህን መስል ነበር። ምክሬ እንደምትቀበሉ እርግጠኛ ነኝ። ትምህርት እንደሚሆናችሁ እርግጠኛ ነኝ። ጠዋት በአዲስ ቪዲዮ እንገናኛለን። ሊመቻችሁ አዲስ ከሆናችሁ ሰብስክራይብ አድርጉ ብያችኋለሁ። እምቢ ካላችሁ ሩድ ነው ማረጋችሁ። ሰምታችሁኛል።